እሺ እጅግ በጣም እናመሰግናለን ሰላም ሰው በኤልኤም 5 ተወክላ የትግስት በቀለም በደረው ከተማ የተሰኘውን ስራ ነው ከዛይን ባንድ ጋር ያቀረበችው በ 8222 በኤልኤም 5 ላይ ደግሞ ሰጥቶዱላ ድምጻችሁን መስጠት ትችላላችሁ በነገራችን ላይ የትግስት በቀለ ይሄ ዜማ በ ኤልያስ መልካ ቅርብር የተሰራውን ስራ ነው ይሄን በመሰለ መልኩ ያቀረበችው ዳኞች ባቀረበችው ስራ ላይ ከ 10000 ነጥብና አስቲ ተሰጧታል መልካም እድል ይሁንልሽ እሺ ሰላም ሰው
የትግስትን በጣም ቆንጆ ስራ ነው የመረጥሽው እና መሰግናለን ይሄን ይዘሽ ስለመጣሽ። ድምጽሽ በጣም ከለሮ ያምራል። ቆንጆ ድምጽ ነው ያለሽ። ቃናው በጣም ደስ ይላል። አበሻዊ ነገርም አለው እንደገና ዘመናዊም ቃና አለው እና ለሱ የተስማማ ነው የመረጥሽው ዘፈን ራሱ። እንደዚህ የትግስት አይነት ዘፈኖች ላይ የምናየው ይሄንን ፊውዝድ ሆኖ ነው በደንብ አበሻዊው ነገር ከዘመናዊው ነገር ጋር ድምጽሽ ላይ እሱ ተገኝቷል። አልተገኘም ብዬ ደግሞ ያሰብኩት ነገር ምን አለ መሰለሽ፣ ሞር ከስልተ ምቱ ጋር የመዋሃድና በዚህ በሙዚቃው በተሰራበት ስታይል ላይ አለመቆየት ይመስለኛል፣ ወይ በጣም አለመረዳት። ትንሽ ቅር የሚያሰኝ ነገር ሆኖ የተሰማኝ እሱ ነው። እና ትንሽ አልኩኝ እንጂ እንደውም ስሜት በጣም አጥፊ ነገር ነው። ከእንቅስቃሴሽ ይጀምራል ፊል ማድረግ የስልተ ምቱን ጠንካራና ጠንካራ ያልሆኑ ምቶች አሉ አይደለም፣ እንቆጥርባቸው እና አንቺ ትንሽ ሌላ አይነት መንፈስ ሰተሽዋል ስታዜሚው። ይሄ ሞደርን የሆነው ትንሽ እንደዚህ ነጠር የሚለው ስሜቶች እነሱን አልተከተለም አዘፋፈንሽ። በጣም ትልቅ ነገር ነው፣ ትንሽ የሚመስል ግን ትልቅ ነገር እና ምናልባት ካልተረዳሽኝ ሙዚቀኞቹን ወይ ደግሞ ድራመሩን በኋላ ስትወጪ ምንድን ነው ያለችው በይው፣ ብዙ እንዳላበዛ። እንዴት ነው የሚዋሃደው አዘፋፈንሽ እና ስልተ ምቱ የሚለውን ነገር ማለት ነው። ለሌላ ጊዜ ይሆንሻል። ነጥብ የምሰጥሽ 8300። ሰላም ሰው፣ ቆንጆ ዜማ ምርጫ ነው። ከድምጽሽ ባህሪ ጋር ተዋህዷል ብዬ አምናለሁኝ። ሪትም ላይ የነበረሽ አረዳድ ብዙ ፈታኝ አይደለም። ሪትም ኖርማል ይሄ ዜማ ግን ጥሩ ነው። ባለው ነገር በደንብ ተረድተሽውን የተጫወትሽው ሙዚቃ ላይ ያለሽም አረዳድ ጥሩ ይመስለኛል። እንግዲህ በዚሁ መጥቀጥ ከሆነ ከዚህ በኋላ ባሉት ነገሮች ላይ በራስሽ መንገድ ማዜም ኢሚቴት አለማድረግ፣ አፍሽን ከፍተሽ በደንብ ከፍተሽ ነው የምታዜሚ። እሱ ነገር በጣም ጥሩ ጥሩ የሚበረታታ ሀሳብ ነው። ስትጀምሪ ማይክሽ ዝግ ነበር። ሶ እንደገና ራውንዱን ሰርተውልሽ እንደገና ስትገቢ ይሄ ማለት ትልቅ መረዳት ነው። በነገራችን ላይ እንደዚህ አይነት ነገር ይከሰታል መድረክ ላይ እና እንደዚህ አስተካክሎ ማለፍ ትልቅ ብቃት ነው፣ የሚያስመሰግን ነው። እኔ ፈርቼ ነበረ ማለት ማይኮ ሲዘጋብሽ ነርቨስ ሆነሽ ምናምን ብዙ ነገር ታበላሻለሽ ብዬ ነበረ። በጣም ጥሩ ነበረ። እንደውም እሱን ነገር ያስመሰግናል። ከፒች የምትወጫቸው ነገሮች ነበሩ፣ በተለይ የመጀመሪያው ላይ። በኋላ ላይ ነው እየሞቀሽ እየሞቀሽ ሲሄድ ሙሉ ለሙሉ ፒች ውስጥ ማረፍ ጀመርሽ እንጂ ከፒች የምትወጭባቸው ነገሮች ነበሩ። ዜማው እንግዲህ በጣም የተወሰነች የድምጽ ክፍል ውስጥ ነው ያለው። ወይ በጣም ወደ ታች አይወርድም ወይ በጣም ወደ ላይ አይወጣም ነገር እና የሆነች ኤሪያ ላይ ነው የተሰራው የዜማው ቅርጽ። ሶ የድምጽሽን ሬንጅ በዚህ ማወቅ ከባድ ሊሆን ይችላል። ይህንን ሙዚቃ እንደ መጫወት አሁን ካልኩሽ ሀሳቦች ጋር 8500 ነው ይጋራልሽ። ሰላም ሰው፣ ኃላፊነት የተቸረው ስም፣ ደስ የሚል ስም፣ እንኳን ደህና መጣሽ። ውብ ቀለም ነው ያለው ድምጽሽ፣ በጣም ለዛው ደስ ይላል። ብዙ ጊዜ በልምድ ማይመጣ አንዳንድ ጊዜ ድምጻዊነት የሆነ ነገር ካለ ከዛ በኋላ በልምድ ደግሞ የሚመጣ ነገር አለ። በድምጻዊነት ውስጥ ብዙ በመስራት እንደ እግር ኳስ ማለት ነው። እንደገና ደግሞ በልምድ የማይመጣ ደግሞ የተፈጥሮ ቶን አለ እና እሱ ነገር በጣም ማርኮኛል። እንዳትለቂው እንዳትጥዩ እመክርሻለሁ። ሌላ ነገር እፈልጋለሁ ስትይ አንዳንድ ጊዜ ይሄ ነገር ደግሞ ወድቆ ይቀራል። ስለዚህ ይሄኛውን ነገር ፈልጊ። ሙዚቃ ውስጥ አለ፣ ፍሪኩዌንሲ የሚባል አለ። የትኛውን አፍ በመክፈት የትኛውን ላብዛ፣ የትኛውን ልቀንስ፣ ወፍራሙን ልቀንስ ሆይ ምናምን የሚለውን ከሙዚቀኞች ጋር ተማከሪ። እነዚህ ባሪቶን፣ አልቶ፣ ቤዝ የሚባሉ ነገሮች አሉ። የትኛው ቦታ እንደሆንሽ ደግሞ በደንብ ፈልገሽ በዛ ውስጥ መመላለስ መልመድ አለብሽ። ግን አንድ ጥፋት ደግሞ አለ አንቺ ጋር፣ መድረክ ላይ አይኖችን መጋፈጥ መልመድ አለብሽ። ይሄ ግዴታ ነው። አይኖች ቢያስፈሩም እንደ እሳት ቢያቃጥሉም እንደዚህ ተብሎ አይዘፈንም። በጣም ሮንግ ነው። በቃ ተጋፈጭው። ምክንያቱም የምትወጪው ኦዲየንስ ፊት ነው። ያንን ኦዲየንስ አንቺ እንደ ጠበቅሽውም ሊሆን ይችላል፣ ከጠበቅሽውም በላይ ደግሞ አንሶም ሊሆን ይችላል። ስለዚህ እያንዳንዱን ነገር መጋፈጥ ከአሁኑኑ መልመድ አለብሽ። እንደዚህ ፊት ለፊት እያየሽን ተጫውች ለወደፊት እንዳታፍሪ። እሱ ራሱ ያስጥልሻል ማለት ነው።
በተረፈ እኔ ዜማው እንዴት እንደተረዳሽው ምናም ብቻ አልነበረም ስሰማ የነበረው እሱ ወደ በኋላ የሚመጣ ነገር ነው ብዬ አስባለሁ። የድምጽሽ ቀለም በጣም ስለማረከኝ 9000 ሰጥቻለሁ። እሺ ዳኞቹን እጅግ በጣም